Ramadan, oh Ramadan, month of mercy you are, welcome Ramadan. بسم الله الرحمن الرحيم الحمد لله الذي خصنا بتعليم القرآن العظيم نصلي ونسلم على قائدي وقدوتي وحبيبي وقرة عيني محمد بن عبد الله ورضى الله عن خلفاء الراشدين والصحابة الأجمعين أما بعد السلام عليكم ورحمة الله وبركاته يه برنامج بجيلو ميديا نا كوميونيكيشن تزغايتو بجيلو تي في ودنانت يميقرب ليو يا رمضان لزانا قوم نغير يتسني برنامجاچن نو بزي برنامج نتلمدو زاريم أستاذ عبد الفتاح وندم عبد الجليل شيخ علي كاسا وندم محمد أول وندم دمو منشد فؤاد أبرون كوي أبرون نيكوي يالو برنامجون كاكنيو دغرا يا سالتن اني جمال أحمد أبرناچونن أبراچون كوي Oh Ramadan month of mercy you are welcome Ramadan ኡስታዝ በክፍል አንድ ዝግጅታችን ያነሳቸው ሐሳቦች ነበሩ የልጅነት ትውስታን ከቁርአን ቤት ጀምሮ ያው ሳጨርስልን ነው ያቆምከውና እስቲ እንመለስ ወደኋላ በ12 ዓመት ረመዳንን ጀመርክ መጾም ከዛ በኋላ እንዴት ቀጠለ ወደ በኋላ ያው ይሄ በልጅነት የጀመረ የረመዳን የጾም እንትን በቀጣይ ህይወት ላይ ምንድነው ያመጣው ለውጥ ያው ቢስሚላህ ጾም ሁሌ በህፃንነት ነው የተለማመድ ነው የመጣ ነው ያው ሲባል የጾሙ ፈዳይል ይነገራል መስጊድ ላይ እንደዚሁም ደግሞ ጎበዝ ሁን ተርቢያ አስተዋጽኦ አለው አልহামዱሊላህ ልጅ ሆነ ሲነግሩ ምን ሲሉ ፍክር ሲመጣ እኔ 8 ሰዓት እኔ 10 ሰዓት እኔ 11 ሰዓት ትባባል ባልቻልክበት ጊዜ ማለት ነው እንደዚያ ሆኖ አልহামዱሊላህ ያንን ጾም እንደው ኖርማሊ በደም ባርገን እየለመደው መጣን ያንን ስንለምደው መስጂድ ነው እናሳልፈው ብዙ ጓደኞች ደሞ ኸይረኞች ልጆች ነበሩ አብሮን የነበሩት ፕሮግራም ነበርን በህፃነት ራሱ በህፃነት የመስጂድ ማጥሪያ ማጽጃ ጊዜ ትላለ እንደዚሁም ደግሞ ዑለማዎችን ዚያራ የዑለማዎች ቤት መዘየር የሚባል ፕሮግራም አለ እሱን በህፃነታችን ነው እኛ ያዝነው ሀቂቀተን እንደው እነ አጅራፊን በህፃነቴ ነው ያዩዋቸው አብረን ከልጆች ጋር የሆነስ ነገር ይዘን ይላልን ሲዋክ ነገር ምናምን ነገር አጅዘይኑን ረህመቱላህ አለይ ሼኽ መሐመድ ጠይብ የሚባሉ ትልቅ ዓሊም ነበሩ ኳስ ሜዳ አካባቢ 10 ዓመት እግራቸው ታሞ ቤት የዋሉ ነበሩ አስር አመት ሙሉ እና ለህክማው ነው አሉ አንዋር መስጂድ ዳዋ ያረጉ ነበር አሉ አባቼ የነገሩኝ በኃይለ ስላሴ ጊዜ በደርግ ጊዜ የሚያደርጉ ነበር አሉኝ በቃ ሲመክሩ አኺራን ነው ያስታውሱ በጣም ከነሱ ጋር አብረስ ተቀመጥ ልዩ ነው የሚያጥቡ እና እንደነዛ የዑለማ ዚያራ ላይ እንሄድ ነበር የመቃብር ዚያራ ደግሞ ፕሮግራም ነበረን እነዚህ ሁሉ ምን ሰራ ከቀደም ከተቀስኳቸው ጓደኞች ጋር ነው ፕሮግራሞች እየተጫወተ ምን ይያልን سنሄድ ምን سنል እንደ ኖርማሊ ሆኖ አሁን ለአሁን ጊዜ ጥሩ ተርቢያ ሆነን እና ከዚያ ውስጥ ማረሳው ሸህ መሐመድ ጠይብ اللهم اغفر له በጣም የሚያጅብ ምክር ነው የሚሰጡኝ ልጆች ይላሉ አደራችሁን እንደው ዱዓ አድርጉ ሌሊት ቁሙ ይላሉ እንደው ይገርመው ሌሊት ቁሙ ሌሊት ስትቆሙ አሉ መቆም እንኳን ቢያቀታችሁ አሉ እንቅልፍ እንዴት ተኝታችሁ እንቢስ እንቢ ብሏችሁ ወደ አንድ ጎን እንኳን ስትዞሩ የኔን እሽንት እንኳን ከስከታችሁ ከተነሳችሁ የኔ ነገር እንዴት ይሆን አኺራዬ አቂባዬ እንዴት ይሆን በሉ አሁን የሚገርመ እሳቸው ከሞቱ ወደ 8 10 አመት ይሆናል ሁሌ እሽንት ወይ ከስከሶኝ ወይ ትራስ እንቢ ብሎኝ በዞርኩ ቁጥር አስተዋሳችኋለሁ እና ለመነሳት እንኳን ይልንኳን ቢያቀታችሁ እየዛችን ጋፋሩ እንኳን እንደው እንደው ያ ረቢ ያ አላህ በሉስ አሉ ና እንዴት አድርገው ኪኒ እንደሚሰጡ እነዚያ ውስህ ላይ ይቀመጣል ያ ነገር ውስህን ያጥበዋል እንዲሁም የዳዕዋ ተብሊግ ዳዕዋ አሚር የነበሩት ረህመቱላህ አለይ ሸኽ ሙሳ ኪኪያ ዘይራቸዋለሁ ሁሉ ጊዜ እንገባ ነበር ከልጆች ጋር ከመግሪብ መግሪብ ይደርስ 5 ደቂቃ 10 ደቂቃ ሲቀር ዳዕዋ አላቸው መሰለሚያ መስጂድ እዛ አካባቢ ላይ 5 ደቂቃ ነው የሚነግሩ ይወትን አትረሰው ምንና ህክማ ይገባውባቸው ቀኖች 10 ወይ 15 ጊዜ ቢሆን ነው በተለያየ ጊዜያት ግን
አትረሳውም። እስካሁን ተቀምጧል ከመከሩ ካደረጉት ምክር ከሚሰጡ ምክር ከሚያደርጉት እንቅስቃሴ ህክማው ስታይ እንደዚህ አይነት ዑለማዎችን በህፃንነት ላይ መዘየር ማየት መካደም ደስ ይላል። ምክንያቱም ረብ ወለ ሶስት አይነት ዑለማ አለ ዛሬ ዓለም ያስተገረ ያለው ከነዚህ ከሶስቱ አንዱ ነው። ጥሩ ሶስት አይነት ዑለማ አለ። አንደኛ ዑለማ ዑለማውል መልክ ነው መንግስም ይወደውን ብቻ ፈትዋ እየሰጠ የሚሄዱ ዑለማ ይኖራል ዓለም ላይ ያለውን ማወራው። ሁለተኛው ዑለማ ዑለማውል ህዝብ ሰው በነፈሰበት ብቻ ሰው እንዲወደው የሰውን ልብ ትርታ እየፈለገ ብቻ እየተሰጠ የሚሄዱ ዑለማ ይኖራል። ሶስተኛ ዑለማውል ዲኒ ረባኒ ላ ይخاف ለው መተላኢም ሰው ምን ይለኛል ምናምን ይለኛል ግንኙነታቸው ከአላህ ብቻ ይሆኑ ሰዎች አሉ። والله ما رسوا عند ነገር ሸክ ዘይኑ እና ሐጅራፊን ህፃን ሆኜ ኸድማቸው እንደዚህ ይጃቸው አንዳንድ ጊዜ ይላሉ። መውሊድ ሲኖር የሆነ መስመስ ምርቃት ሲኖር የሆነ ቁርአን ምርቃት ሲኖር እጃቸው ነው ምን ሄደው። አንድ ቀን አንዋር መስጂድ ትልቅ ዝግጅት ነበር። እዛ ዝግጅት ላይ ሁሉም ሰው መጥቷል። ይሁን በዓል ይመስለኛል በአረፋ ይሁን መውሊድ ይሁን እንደዛ ትልቅ ዝግጅት ነበር እዛ መንቶ ሚንበሩ ላይ አሁን የሼክ ጣሃ ቢሮ አጠገብ ያለ ማለት ነው። እዛ ጋር ተዘጋጅ ዝግጅት አለ። ከሰው ከታች ነው ያለው በጀርባ በኩል ሴቶች ናቸው ያሉት። ከዛ እሳቸውን ይዘን ይዤ አጅዘኝን ይዤ ከአጅራፊ ጋር እዛ ቁጭ አረኳቸው። ቁጭ ሳረጋቸው ንግግር ይደረጋል። ንግግር ሲደረግ ጣም ያጅበ ታሪክ ነው ማይረሳኝ። ንግግር ሲደረግ ጋዜጠኞች መጥተዋል የመንግስት ሚዲያዎች ምናምን ሁሉ መጥተዋል። ከዛ ንግግር ሲደረግ ሁሉም የሚጽፍ አንድ ጋዜጠኛ አለ ቀስ ብሎ እኔ ጋር ቀረበ። ሲያይ ሐጅዘይኑን አረንጓዴ ጥምጣም ለብሰዋል ሸክራፊም ቁጭ ብለዋል። ሁሉም ሰው እየመጣ እነዚህን ነው የሚዘይራቸው። እዛ ንግግር የሚያደርገው ምናምን የሚያደርገው የመጅሊስ ምናምን የነበረው ሁሉ አይዘይረውም አያየው። እሱ የፕሮቶኮል ዜና ሊሰራ ነው እና ፊት ለፊት ሲያይ ያው ንግግር የሚያደርገው ሌላ ሰው ነው የሚዘይረው ሌላ ሰው ነው የሚዘይረው ሌላ ሰው ነው። እኔ ወላሂ ሀቂቀተን ነው የምናገረው። ከዛ በኋላ መጣና ጠጋ አለ ልጁ። ወንድም ትንሽ ላናግር አለ መርሐበል አልኩስ። እስካሁን ስማቸው አልተጠራም ሰዎች ግን እየመጡ እነኚህ ሰውዬ ነው ሰላም ሰላም ይሏቸው እነዚህ ምንድን ናቸው አለ። ወላሂ አላህ መልሱ ኬት እንዳመጣልኝ አላውቅም። እነዚህ መንፈሳዊ መሪ ናቸው ከሰማይ ነው የተሾሙት። የጠራ ያለው እኮ የዚህ ምርጫ ነው። ትክክል ነህ አለና ወላሂ መጽሐፉን እንዲያደርጎ እግራቸው ሳማቸው እና ክርስቲያን ነው ሸክራፊ እንደው ስሙ አይዘኝ ስሟቸው ሄደ። ትክክል ነህ እውነት የመንፈስ ጉዳይ ነው አለ። ያ ሁላ ኸልቅ መጥቶ እነዚህ ዘየሩ ነው የሚሄደው። እኔ በጣም የሚያጅበኝ መሻይኾች ዒልም ብቻ አይደለም ያላቸው በተለይ ትላልቁ መሻይኾች ዒልም ብቻ አይደለም ይኖራቸው ከዒልሙ ጋራ ብልሃት የሚባል ነገርና ህዝባቸውን ማህበረሰባቸውን ተውልዱን እንዴት መቅረጽ እንደሚችሉ ይችላል ያውቁበታል። እሱ አንዱ ተሰጥቶ ነው የሚገርመው። አሁን እኛ ብዙ ጊዜ በስነልቦናው ዓለም ፐርሰናሊቲ የሚባል ነገር ማንነት የሚባል ነገር የሚገነባው from the first years of life ነው ይላሉ። የመጀመሪያው እስከ 7 አመት ባለው ሰዓት ላይ ምትገራውና ምትስልበት ወቅት ነው። በዛ ሰዓት ላይ ያልተመለሱ ልጅ ላይ የሚነሱ ጥያቄዎች አሉ። ያልተመለሱ የስልምና ጥያቄዎች ካሉ ያልተቀረጹ ባህሪዎች ካሉ እነዛ ነገሮች የሚገርም ከዛ በኋላ በማንበብም ሆነ በመኖር ሂደት በመኖር በመስተጋብር የመቀየር ድል ቢኖራቸውም ግን አብሮ ይመዝለቅ እና ተጽኗቸው የግለሰቡ ላይ በጣም ከፍተኛ ነው የሚሆነው። አሁን እኔ በጣም የሚገርመኝ እኔ በኡስታዝ አብዱል ፈታህ አስተዳደግ በጣም እየቀናው ነው። እንደው እንደዚህ አይነት መሻይኾች ቢፈሩ እና ብዙ ቢኖረን ብዬ ነው የተመኘሁት። ምን ያህል 10 20 ኡስታዝ አብዱል ፈታህ ማውጣት እንደምንችል እኔ እሱ የኡስታዝ አብዱል ፈታህ ስል ከምን አንጻር መሰለህ ብዙ ጊዜ አይዋለሁ። አንደኛ ሙስሊሙ መሃል የሚፈጠሩ የእርስ በርስ ልዩነቶች ይኖራሉ ያሳስብ ልዩነቶች በነዛ ሽኩቻ ውስጥ አታገኙ ኡስታዝ አብዱል ፈታህ በቃ خالی ነው። አንድ ይሄ ነው ወድለታለሁ። ሁለተኛ ልጆች ይወዳል ይሄ ነው ወድለታለሁ።
الله بارك يا رجل حبيبي بس هو سنة درجة تقوى ملا يسرى أنا سوستي نقدر توصي ناتو طول الدنيا متكرسون بمن أي نت من قد لجوتشين ما الناس تجلا له يميله والنجار سايكولوجي أندرستاند يا رب ناتو أنا شيء خو عندك زي يهونا ما سوست قبته كدرس هالشجاري قبل ليه بالالنا قبله يارسنا لبسون إن ترناس كمتو لما تات أبو دليل أبو ثغور وجوهاو غورايلا نا بزاي الله فو شيخي يوجا درسوا شيخي لا تقال عنده وين سوي تنش تن زنا النارجو انتن نزنا نابتال هون نزنا نابتال إيش شندي تنارج سيلوت انتنون لبسون الناس ركاونا ن لوسد بيت انت بكونا سبحان الزاجة تكملتن كست كبس تجربة سيمات أميونو النجارني سيبسات سينادر نعم سيتو لا ما يتم أنا وهلا شيخو أسبونا هون عنديتناو متجراو تزهين نجسيا قدمه. شين قلب دايفرت على قط. سويا مت أون بروبوزل دايفرتني على قط. أوكي كون جونوجن بالناس تكاكلوا الصالات. نتلم ياس تكاكلوا. برا كيسات شو عودتونا زاتي تنوست يلات قرص متون برا عودتهم. لبسوا سويا سكمت أو لبسوا كيسوا سماك مكتت. كزيات هربك أنا ندالكوا ميونون الني. قبلتوا هلا قلت نجار ما رتنو يعني ياو بقالوا ثاوي من قرنو سويون إنفلونسي ميا ربط يهين ياو دكمو باون ثاوي من قرنو سويو سيسك سيدسات ما يتنا الناس مزنا نادم بس لجولاي يفتح بات إمباكت كلا لا يرد بس زهينة من قرنو سيستمروا ينبروا تنا إني إن دز زهينة مشاي خوتش بنورو نورو زاري لاي أو ما برس سبون مي قدلو كأستاذو تشو كمشايخو تشو كاستمارو تشو دعوة ولزامون ويتأفوني كزيان صار المسلمين يعني الله أعلم عفوا قتل أستاذو ياو شيخ زينو نا شيخ محمد طيب بتأم هون أستاذو تزاك الله خير الكلام يجور الكلام يلا نيجرني سوال يعني بتأم مستقات تاجين مي عجبه وندو مني كأول ما أشكاري قط من يميل توسطا بزو نجاروتش نا كيتي موتشم كأول ما أشكونش ما عنده ودرس متمنا من قص يسرعوت ما عنده مصاف توسطهم بالتالي لا وصل يتك مو يشلال لعله هو عند رجال نصابته لنا بزانا قر لي ك كاستوس كوز محك لي استوس وبيت سبعة شنينيا جا ماتا حياته الصحابة سايكر أنتني فاميلوس حياته الصحابة ولا برمضان ولا بغير ولا بغير رمضان حياته الصحابة يكرل كب بسرتنو زاري أنت متانة بيبالل يا يبلل يهي يبلل كزيا بحال عندها كل أشيء نم تزعجتنا من متى أسوك تكرر بحالا وين نهاية تنتلك سالج ويا بتها أشيء نالك سالو ويا عندها أشيء نالك ويا كل أشيء من نالك سالن يتوكار غير ما أشيء نسلك كثاشة دموني لالن أنت عايزك لالن يا نجار أستاذ شلي والله يا صادق بيعجبه كهولم كهاج الصحابة واسمها كلاي ميجرم بتعم ياسلك كسان بوتاري بتعم عندي جزي إني يوم عزيب من جبل تاريخ إنسانة بجزي እስካሁን ድረስ አፍጆአሉ አባቴ ያለቀሱ ምንድነው ምን ገርማችሁ ስላችሁ ግዜ ከእንግዲህ በኋላ አኝና ታገኘኝም ከመጣ ቀብሬንና መስጊድን የምታገኝም ብለዋት ትከሻውን እየመቱት ነው ሸኙስ ሲመለስ ያው እንደተባለው እሳቸው ሄደዋል ቤቱን ያገኘ መስጊዱን ያገኘ እና እኔ ውጣሉኝ እንጂ ተመለስኩ አላሉኝም ብሎ ፍልስጤም ሀገር ላይ ሄዶ ነው የሞተው 105 ቁጥር ላይ አያቱ ሰሃባ እስካሁን ሲተከምቷል አባቴ ያስለቀሳችሁ ቦታ ማለት እና ይሄ ነገር ውስጥን እንደ ህፃን ሆነ የሚቀመጥብ ነገር አለ ሁለተኛ ዑለማዎች ውስጣችንን ያጠቡን ሸክ ዘይኑ ነው ያቸው አሰደይ ቃለ ዳዓም ያረጉት በህይወት አትረሰው አንድ አንቀጽ ነው የሚሰሩት የሚያነሱት አንዱን አንቀጽ ግን ነህ ውስጥ ይገባሉ ሰርፍ ውስጥ ይገባሉ ሲራ ውስጥ ይገባሉ ታሪክ ውስጥ ይገባሉ እንደው በደም ባርገ ፈንክተው አስተምሮ ሆነው እንደው ምን ይላሉ እንደውም ሲበዛባቸው በቆሎ ሰርቃለሁ ብዬ ወጥቼ በዘንጋዳ ተያዝኩኝ ምን ነገር አብስራፍ ቦሉን ይያሉ ያሳሳቁን እንደዛ አድርገው አብስሩ ይላሉ ምሳሌ አንድ ቀን ምን አሉ አፈመን يمشي مكبا على وجهه اهدى اما يمشي سويا على صراط مستقيم ይሄን የቁርአን አያ አሉ የት አንቀጽ ላይ እንደሚገኝ ስንት ቁጥር ላይ እንደምትገኝ ለነገረኝ 100 ብር ሸልማለሁ አሉ ከዛ እኔ ጀናሳውኝና ሱረቱል ሙልክ አልኳቸው ተባረክ መርሐባና አቅረባሉ ቁጥሩ ሳልኝ ቁጥሩን አላውቅም አልኳቸው ام سفرجلو كذا والا قطنا لك مالي نالوني نا بيتشا اندو ديغاس بزو جيد بدوني نا اشتهون بقى ياشوال يمتو حال مني لو حال في لافيت كتقمت بطام نو بانته اندو مثال يمسطوت سلا سوا فطاطر يالو اندو عندنا نغ يالو تملكوت خرق
عندي تدخلك الله في جدي تدخلك الله يقال بطعم الرباني ولما من يشك زينه اللهم اغفر له وفقونا بزوج يا حجار قلنا لك ساتشو قر ودعاءه وسدنا طعم بزوج وصاني له لكن بيت جبهنا يوت سورة الملك هاي عندي قطر لنا متجني اسكهون تقم طالج والله فمن يمشي مكبا على وجه أهدى أما يمشي سويا على صراط مستقيم ولا اللي بقى الأسفلت مهدونا شو كان ما نقدر قبل صبت دفتر مهدو سوي كلنا ويا الله هنا هو كويس منا من قد لا من قد كويس هنا بروح بس ده أسرد هذا إن وده شخ ولا ما وش زيارة اللي بيجات شوالهم تين ليش أمر تنش شخص محمد طيب شخص محمد طيب رحمة الله عليه والله بطام رباني يهونو تلك شخناتو دعاتو مستجابانو واللي ذاكرناتو سي مكروه ياسلك سوهاد قدمي لقنا نقركو شخ واللي مستنى دعا ميسدربوز حتى بوزو تلالك سووش متو الناس دعا يسدرقانو دعا رقول لنا يزيرو اتشوال الله مكفر له وداخر اهدو الساتشو قار سنقبا مبروك ميبال لجال واللي انيا متنك عصر بوها لمنام لجوتشي ينان تكو قنانو رزقاتو تاشقوال قنانو دنيا لي يعني الرزق الله سيسد أشو أتموتهم يالو يعني يكين يسادروب ليجوا فتح الله في اللي في تاشو أبشروا من أمن يالو كتربية يساد جونال بس دي كذا عندي زاوية لنا يالك كسو جبان من نوالنا شو لك الكسو سلكون زك توسنا عند سو نوالو إيشي هندو أصلك كسان يقال من النشخ على توصل كده ولو النشخ شريعة فردي بيتك عادي تمرد شالو يرسو درسا اندو الحمد لله يبلو سيلاتشو يجهنم تكيت قزوات تلني من دي بلو أبوبت سبحانك والله العظيم هلا في النس سلونة هلا في النس سلونة يعني موت أتكال شالك جهنم سلونة جوتي هيني لن يالندي هيني لن يالندي انكوان دي سالة شو لبال هيني لن يالندي الله أمنا بيشا زبقتنا على القصو إنا من يهال يوصلن دي ما يستمر هوك بس أنا هنا متوز ذلكو من يهال نجارو تلاقي كبالنا متون عندي جزيء بهود كأنه سهل لما تو الزابيت هاتشو دعائي كمثل سيدي جراتشو متر شاب دعانا من الأيام يا رحمن الرحيمين تبلو دعائي الدرجال يشنجنا بعد العصر بعد العصر كسمن ساعات الجبل عصر وسطات لين من بتاتلو يمتى حدي يهول لزام هكلم يكمثل برتقالي متى موزي متى مني متى ما حكى لهم يكمل طبعاً بقى جزيل على سوي كفاف فلال جزيل على سوي كفاف فلال بقى كذا عندي كان يمي عجباتشو يهون الله مغفر له زتنا ما تاتشو أنا شو ما قلنا تشو شيخ مالو دعوة كم الجمر وفيت يوسف تاريخ جمر وال سيدنا يوسف تاريخ جمر ساتشو يه ما نتكو يهينو يه ما نتكو يهينو يه ما نتكو يهينو يارو يارو ولا نجاتن بدل تشو متشارم من سماو لذيكوا هالنا ولذيالو كذا ما حكل إذا كان مت ياله عند سيني قالوا متى في جو تكر الجو تكر كله تكر ترسو بتشان نتش نتش جل بيعرف سو كذا زمن وقت وابو ثار إني سوي النشا خالوا يهني سوي بس لستو الله إني أنا ما أحس لستنا من دفقة دلنا تمرك إني يوسف تاريخ مني أقرب تلك رد ودي متو هاي متو زطرنا ما تحشون يمنال إن رجمنا تشو قال يوسف تاريخ بقى سبحان الله كيساون منون أو تسأل هي مارتك وحلو هنا وهي مارتك وهي هنا هي كبزي جزي مت عند ذي يالو يورا ورا لك ساتشو قال ساتشو على قال عند ذي كتشو لغرس لما تشو هوا سا عند ذي نو يال يغرا لي فتن كثر إني كسر هون بتشا مز بتشا دل من برا إلهم مال إلهم مال كذي أبو هلا أشياء بلاس هون الشيء أحسستوا كذا من قام قايا قالوا يسوس لما تصوي سيني قالوا ينو عربين جاي سما لنا يا شيخ خالد عنده أن الله فضلك بخمسة أشياء الله بعمس نجار قبلته هلالوس سبر بالربو يتكلم تقولوا مرحبا نالا خير الكتاب كلام الله كتب بقلم أسود قالوا مصحف يتصافه القرآن كو تلقوا مصحف الدنيا لا يكو قرآن اسم دم يتصافه كو بتقرنه ونا عايزه هنجي نتقول لك الله بتقول كلام يتكلم فتعالى والله فتعالى
ቡዝኖ ነበር ዛሬ ተመልከት ምን እንደሚያስተምሩ ዛሬ እኛ ዱዓን ብለን እንቀመጥና ያን ቀልቡን ምሻክር ነው የሚነጋገሩ ወይስ ብሳ ብሎ ምናምን ማራለ ብሎ ይተበሰባል የዛን ቀልብ አይጠብቀው የዚህ ሰውዬ ቀልብ እንጠብቅ አላህ ሁሉ ያስደስታል ብሎ ነው የሰውዬ ጃዋቹ አቋርጠው ይሄ የተማርነበት ከነሱ ውስጥ የኦፕቲሚስቲክ ፊሊንግን የአውንታዊ ዲሲፕሊኑን ሚዘሩበት መንገድ ሰውዩ አሁን ያኔ ጨለምተኝነት ስሜት እየተሰማው ነው ከዚህኛው ምንጭቆ ከብቸኝነት ዓለም አባቴየው ልጁ አባትና ልጅ ይሄዳሉ የሆነ ቦታ ሪህላ ያረጋሉ እንቅስቃሴ ያረጋሉና ልጁ ከከተማ ወጣው ብለው ነው የሄዱትና ተራራው ላይ እንደቆሙ የሆነ ቃል ይዳወጣል ልጁ እና ያን ቃል መልሶ ይሄ ገደል ማሚቶ ምን ለው ነገር አለ አይደለም ያስተጋባል ኔጌቲቭ ነገር ነው የሚናገረው ልጁ መጥፎ ነገር ሲናገር ያንን ነገር ያው ልጁ መጀመሪያ ቀስ ብሎ በቁጣ ነበር ያ እንትን ያለው ያችን ሲደግምበት ይናደድና ለምን ትሰድበኛለ ይላል እሱ ነው የጀመረው እሱ ለምን ትሰድበኛለ ይለዋል እንትያያለን ሲለው ገደል ማሚቶ እንትያያለን ይለዋል አንተ ማስጠልይ ሲለው ልጁ ማስጠልይ ይላል እንትኑ ገደል ማሚቶ ይበሳጭና በልቅሶ ላይ ልቅሶ ይጨምራል ከዛ አባትየው ይመጣና ምን ሆንክ ሲለው የሰደበኝ ነው አንተ ማስጠልይ ያለኝ ነው አንተ እንደዚህ ያለኝ ነው ይለዋል ከዛ ምንም አላደረገም ቀጥታ አቀፋ አደረገውና እኔ ኮድሃለሁ አባትየው ገደል ማሚቶ እኔ ኮድሃለሁ ይላል አንተ ጥሩ ሰው ነህ ገደል ማሚቶ አንተ ጥሩ ሰው ነህ ይላል የልጁን ስም ይጠራና ለምሳሌ መሐመድ ከሆነ መሐመድ ጥሩ ሰው ነው ሲል ገደል ማሚቶ መሐመድ ጥሩ ሰው ነው ይላል ያ ልጅ ገደል ማሚቶ መልሶ ጥሩ ሰው ነው አለው በጣም ቆንጆ እኮ ነው ሲለው በጣም ቆንጆ እኮ ነው ይላል the same thing አሁንኛ ይሄ እንደዛ አይነት አስተምህሮቶች እኔ በጣም ትልቅ ሐቂቃ በዚህ مجلسን አሁን እየተማርኩኝ ያለሁት والله እኔ በዛ ዘመን ሁሉ ያለሁኝ እኔ አላውቃቸው በነገራችን ላይ እኔ ለአዲስ አበባም ብዙ አዲስ ነኝ ያው ቆይቻለሁ አንድ 56 አመት ግን አንድ 50 አመት አምሳ አመት በቀመጣለብ አዲስ አበባ በለቦት ቆይቻለሁ አዲስ አበባ በለቦት አሁን 6 ወር በቂ ነው ኡስታዝ ቀጥልሽ ያ እሺ ሁለተኛው አሉስ አሳኒ ያለ ሰው ይወራሱ ሁለተኛው አለ ሙአዚን الرسول ቢላል አሉስ ወለውንሁ አስወድ ና አንተም እንደዛ ነው እኮ አብሽር አሉስ ፈቀሰ ሙአዚን ቢላል እኮ ጥቁር ነበር እኮ አብሽር አሉስ ሶስተኛው አለ ዚድ አለ ሰውዬ ፈታ ብሎ እኮ ነው والله እኔ ታየኛል መብሩክ ይባላል አሁን ደም በድር ላይ ይመስላል ነው አብሮን ነበር ኦኬ አሜሪካን ይሄደው ጓደኛ አብሮን ይገባ ነው ኦኬ እና ሶስተኛው አይሉና ላ ተራ ኢላ ቢአስወድ ይላሉት ጀጀይ ይሄ አይናችን ጥቁሩ ከሌለ እኮ አይም ሙራሳፈን ይባላል እንጂ ጥቁሩ እኮ አገልግሎት አለው ይላሉት ነው ስብሃነክ አራተኛ ነብዩ ሰለላሁ ዐለይሂ ወሰለም ተጠይቀው አይሻ ተጠይቃ ቤታችሁ ምን አለስ ትባል አስወዳን አዎ ስብሃነክ አልማ ወተምር አዎ ሁለት ቁርሽ ናቸው ቤቱላህም ደግሞ አዎ ጥቁር ነው እና ይሄ ሰው የተነሳና በቃ አለቀሰ ተደሰተ እኚህ ሰው የሼክ መሐመድ ጠይብ ዛሬ ዱዓ አላረግላችሁም የዚህን ሰው የማስደሰት ዱዓው መቅቡል ነው በቃ ሂዱ የተባለ ሱብሃነክ ምገርም ነው በጣም ኡስታዝ እኔ የዚህ የማስተማር ጥበባችን አንዳንድ ጊዜ መጥፎ ብለንምና ዛሬ ጥቁር የሐዘን ምልክት ነው አለ በምን ለዋለም ላይ ነገር ግን ጥቁር ከለር በጣም ብዙ መልካም ነገሮች ውስጥ እንዳለ ያይን ብለናችን ሁሉ ጥቁር እንደሆነ ነው እየተነገረን ያለው ይሄ አላህ ሱብሃነሁ ወተዓላ ተአምር ነውና ኡስታዝ ጀዛከላሁ ኸይር እስኪ አፍታ ቆይታ ወስደን ከእንደገና እንመለሳለን አብራችሁን ቆዩ ኦ ረመዳን ማ ተመርሲ ዩ አር ወልከም ረመዳን ተመልካቾቻችን ይህ በጀይሉ ቲቪ እየተላለፈ የሚገኘው የረመዳን ለዛና ቁም ነገር ነው ጨውታችን ይከተላል ቀደም ሲል ኡስታዝ አብዱል ፈታ የልጅነት ትውስታውና የአሊሞችን የተለያዩ አስተምሮትና ምክር በተመለከተ ያቀረበልን ሐሳብ ነበር በጣም ጠቃሚና መሳጭ ነበር በኋላ ምን ከተላልን አሁን ወደ
ወንድም አብዱልጀሊል እናልፋለን። የረመዳን ቆይታውን አልነገረንም። በዛው እግረ መንገዱን እንዲያነሳ መፈልገው አንድ ሐሳብ፣ በተለይ አባቱ በዛን ወቅት ሲያስተምሩ የሚያስተምሩት ትምህርት ትንሽ ጠበቅ ያለ ስለነበር ከአንዳንዶች ጋር ያለ መግባባት ያለ መስማማትም ነበር። አሁን ካለው ነገር ጋር እስቲ አያይዘህ እንደዚህ አይነት አለመግባባትና አለመስማማት ሊኖር ይችላል፣ ግን ልዩነትን ጠብቆ ደግሞ አብሮ እስልምናን የማስኬድ ያለውን ስርዓት የመጠበቅ ወንድማማችነትን ያለመተው ነገሮች ያኔ የነበሩ ይመስለኛል። አሁን ካለው ሁኔታ ጋር እያስተያየ እሱንም አከል ብታደርግልን። አባቴ እንግዲህ እንዳልኳችሁ አሁን ኢትዮጵያ ውስጥ አሉ ከሚባሉ መሻይኮች ጋር በሸሪክነትም ሆነ በአንድ ሀሪማ ውስጥ የወጡ ናቸው። ኦልሞስት ልጅ እያሉ ገርም የአባት የሚገርመው ታሪክ አባታቸው 13 አካባቢ ልጆች 13 ልጆች አካባቢ ያሏቸው ወንድማቸው የአባቴ አጎት ልጅ የለውም እና ከፍሯል። ስለዚህ ልጅ ስጠኝ ብቻዬን ሆንኩ ይልና ከ13ቱ ልጅ ጣማን ይደርሳል፣ አባቴ ይደርሳሉ። አባቴ ላጎቱ ይሰጣል። አዎ የሰባት የስድስት ዓመት ልጅ እያለሁ ለካፊሩ ማለት ነው። አባቴ ካፊር ሆነ፣ ክርስቲያን ይሆናል፣ ቤተ ክርስቲያን ይሄዳል፣ ይማራል፣ ፊደል ይማራል። ከዛ ወንጌል ምናምን ጋር ሲደርስ ከዛ ይሄ የቤተ ክርስቲያን ስርዓቶችን እየተማረ እየሄደ እያለ አንድ የቆሎ ተማሪ ጋር ይጣላና ያን የቆሎ ተማሪ ይደበድባል። ሲደበድብ ሂድና ከቆላ 3 ሸክም አንጣ ይሉታል ቄሱ። ሸክም እንጨት እንጨት ሲሉት አኩርፎ ይቀራል። ከዛ ቤተሰቦቹ የድሮ ሰው ረመዷን ሶደቃ ያወጣል። በቃ ባህል ነው። አይ ሙስሊሙ ሙስሊሙ ማህበረሰብ መውሊድና ሶደቃ የረመዷን ሶደቃ በየአመቱ ፊክስር ነው። ለምሳሌ ረመዷን አንድ የአባባ አህመድ ከሆነ የአባባ አህመድ እስከ ዘላለሙ ማህበረሰቡ በሙሉ እዛቸው ቤት ይሄዳል። ረመዷን ያ ተከፋፍሏል። ማህበረሰቡ ብዙ ስለሆነ ግን ድግግሞሽ ይኖራል። እና አባቱ ሶደቃ ያበሉ አባቴ ሲነግረኝ እድሜ 10 ዓመት አካባቢ ይሆናል አለ፣ ክርስቲያን ነኝ አለ። እዛ ቤት ሲጄ የቀብርን የሚመለከት ግጥም ያለው ሶሎዋት ይባላል። ግጥሙን ነግረውኝ ነበረ፣ እሳቸው መረሱትኝ፣ በልጅነት ነግረውኝ ነበረ። ይሁን ሆድ ማባባትና የማስጨነቅ ነገር አለው። ስለ ነቢዩ መሐመድ ነው በቀብር ላይ እንዲሁኝ እንዲሁኝ የሚል ነው። እና አባት ያን ስሰማ አለቀስኩኝ ይላሉ። ሳለቅስ ምንድን ነው ሼሆቹ ሁሉ እዛ ሶላት የሚሉት ሰዎች መጡና ምንድን ነው ሲል አስልሙኝ አልኩኝ። ቤተሰቦቹ ደግሞ አይ ወንድማችን ጋር ያጣላልና አይሰልምም። ከዛ አባት ያለቅሳል። ከዛ ሰው እነዛ ሰዎች ደዋ ማድረግ ጀመሩ። ይሄ ልጅ ልስለም እያለ በጉልበት እንዳደርጋችሁታል ምናምን ሲሏቸው እሺ ይባላል። አባቴ ይሰልማሉ። አባቴ ይሰልሙና ቀጥታ አንድ ወር አልቆየሁም ነው የሚሉት ወደ ደረስነት ሄዱ። በ11 ዓመት አካባቢ ማለት ነው። 10 ዓመት ተኩል ወይ 11 ዓመት የ31 ዓመት ሰው ሲሆን ነው ወደ ከተማ የተመለስኩ ትላሉ። ያ ሀያት በሙሉ በፎ ማለት ነው። እና ከመጡ በኋላ አባቴ ለየት የሚያደርጋቸው እንግዲህ በጣም የሚወዷቸው የሁል ጊዜ ሙረቢዬ ናቸው ብሎ የሚያስቡት ሼህ መሐመድ አረብ ነሸክሸ መጦን ነው። ከዛ ወጥተው ነሑ መቅራት ሼህ ከቶ ጋር ነሑ ሲቀራ ምን አሉኝ፣ ነሑዬን እኮ አቋርጬው ወጣሁ። ያን ያክል አመት ሙሉ በደረስነት ስኖር ያልተረታሁትን ከቶ ተረታሁ ይላሉ። ከቶ ማለት የነሑ ሰፈር ነው። ለምንድን ነው ስላቸው፣ እንትኑ ቀላቢቶች ቀላቢ ነው የሚባል አለ አይደል? ቀላቢዎችም ድሆች ነገሮች ነበሩና እያጡ የዘንጋዳ ንፋሹን ቂጥ አድርገው ይሰጡኛል። ንፋሹ ውስጥ በጠጥ አለ ይላል። እና ሽንት ቤት የሚወጣው በሳምንት አንድ ቀን ነው ይለኛል። በቃ ረሃቡ ሲገለኝ አቋረጥኩ። ኦልሞስት ትልቅ ሰው ከሆነ በኋላ ማለት ነው። እና ከዛ ከመጣ በኋላ እንግዲህ ያው ጦሪቃ ተቀብሎ ነገሩን በህስ ማድረግ ጀመርኩኝ ይላል። እና ከዛ በኋላ ሌሊት አባቴ ሌሊት እየሾለከ እኛ አካባቢ ያሉ አድባር የሚባሉ አሏል፣ ዛፎች አሉ። በዛፎች ስር የሆነ አምልኮ በቦረና በዛ አካባቢ ያለውን አድባር በሙሉ ቆርጬ ጨረስኩት ይላል። ሌሊት ይዞ ሰው አያውቅም አለ።
ከዛ አራዳ የሚባለው ሰፈር ፊት ለፊት አንድ አድባር አለች። ሰው የሚላት ማለት ነው። ይሄ ልደታ ምናምን የሚያወጣባት ማለት ነው። አድባር ማለት ዛፍ ናት። ዛፍ ናት። ለዛ ሰው ቡና እየተፈላ ምናምን ሴርሞኒ አለ። የአምልኮ ስርዓት ያርጉበታል። እንደ ቁርጣት ይቀበለ ነው። ሌላውን ቆርጦ ያቺ ቀረች። ፊቱን አድሞ ያለች አሁን ሄደና ቀበሌችን ዛፍ ሽጡልኛል። አንሸጥልህም፣ የቀበሌ ንብረት ነው። ተከራከርኩና አራት ብር ሸጡ ገዛኋቸው አሉ። አራት ብሩን ከፍዬ መጥቼ ቀጥታ አራዳ ቆረጥኳት አለ። እና አባቴ ባህሪው እንደዚህ ነው። ነገሮችን የሚሄድበት መንገድ እንደዚህ ነው የሚሄደው። እና ያው ወደ ተውሂዱ ጠበቅ ስታደርግ እንትኖች ይኖራሉ፣ አለመስማማቶች ይኖራሉ። ሂዶ ግን በወቅቱ ትንሽ ማለት ፈርስት የመጀመሪያ ይሄ አይስ ብሬከር ስትሆን ተጽዕኖ ይበዛብሃል። በነገራችን ላይ አብዱል ጀሊል፣ ምናልባት ወደ ተውሂዱ ጠበቅ ስታደርግ ችግሮች ይኖራሉ ስትል የአባትህ አሁን ያ አሁን አንተ እንደ ምሳሌ ያነሳቸው ነገሮች ያጠበቁት ነገር ምናልባት አሁን ላይ ካለው በተውሂድ ዙሪያ ላይ ካለው አስተምህሮ ጋራ እኔ ከዚህ ጋር ብዙ ዳይሬክት ላይ ይገናኝ እንሳቸው መሰረታዊ ነገሮችን ነው አይገናኝም። ይሄ ቂርአቱ አልደረሳቸውም። አሁን ለምሳሌ አልደረሳቸውም ያሉት ይሄ አድባሩን ምናምን ነገር እያሉ የሚቆርጡት ዒባዳ የሚደረግባቸው ግልጽ ሽርክ በአላህ ላይ የማጋራት ተግባር በሱፍያው አስተምህሮ ሽርክ ናቸው ተብሎ ጥብቅ ሱፍያዎች ጥብቅ ሱፍያ መሻይኾች ምርር የሚሉበት ማለት ነው። ጀል እንደሚለውም እኮ በዛ ወቅት ሻዝልያ ጦሪቃ ተቀብለው መተው ነው ይሄን እያደረጉ ያሉት። ይሄን እያደረጉ መሰረታዊ ነገሮችን ነው እንጂ እንትን እያሉ ያሉት ምናልባት አሁን ካለው ወቅታዊ ሁኔታ ጋር ከዚህ ጋር አይገናኝም። ቂራቱም አልደረሳቸውም። የዛን ዘመን እኮ የዛን ዘመን እሰበው እስኪ ረጅም ጊዜ ነው። ቃድርያና ሻዝልያ ነው እዛ ያለው። ቃድርያና ሻዝልያ ነው እዛ ቦረና ላይ ያለው እና አንዱን ሴክት ተቀብለው ነው እሳቸው እንግዲህ ተሰውፍ ናቸው። ከዚህ ተሰውፍ ናቸው። ይሄን ነገር አድርገዋል። ተሰውፍ ናቸው። ምንም አያጠያይቅም። ከዛ ምንድን ነው መሰለህ እሳቸው የሄዱበት መንገድ ላይ ትልቅ ተጽዕኖ ሲፈጠርባቸው ቤታቸውን መስጂድ አድርገው እሳቸው ጋር የሚመጡ በአባቴ ሌቭል ያሉ ቂራአት አብሮ ቂራአት የቀሩ ጓደኛሞች አሏቸው እና የገጠር መሻይኾች በሙሉ እኛ ጋር ቤት ይመጣሉ። እኔ አሁን እስካሁን ድረስ በጣም ደስ የሚለኝ ነገር ሸህ አብዱልሐሚድ ማለት ሸከቶ አባባ ሸህ ዑመር የአባባ ሸህ ዑመር ሼክ ማለት ነው። የሙፍቲ ሼክ ኦኬ። የሙፍቲ ሼክ ማለት ነው። የሙፍቲ ሼክ ማለት ነው። ሙፍቲ ብቻ አይደሉም። ባለፈው ቁጭ ብዬ ቆጥሬያቸው 54 አገር ያወቃቸው ሼክ ማለት ነው። አብዱልሐሚድ ከቶ ይታወቃሉ። አሁን በአካል ያሉ 54 ሼኮች አሉ። እኔ በቆጥርኳል። እኔ ማቀው እንኳን ማለት የነሱ ሼክ ማለት ነው። እና በልጅነት ይመጡና እንዲህ ያሻሹ ይስሙ ነበረ። እኔ ትልቁ ደስ የሚለኝ ነገርና አሁን ዛሬ ሁኔታ ሳስቡ የሆነ የመሻይኽ ልጅ ስትሆን የነዚያ የመሻይኽ ጓደኞች እየመጡ በአጋጣሚ ይስሙሃል፣ ግንባር ንዚህ ጋር ይስሙ መሻይኾች። ያ ትልቅ እድል ነው ይመስል ለእኔ ታውቃለህ። በልጅነቴ የሚፈጠርብኝ ነገር አለ። ሶ አባቴ በልጅነቴ ትንሽ አስቸግር ነበር፣ እኔ በባህሬ ማለት ነው። እና ቂራት ሲያቀሩም እልምልባቸውና ያው በጉልበት ነው የሚይዙን። በጣም ይገርፉናል። በጣም በጣም የተገረፍ ነው መገረፍ የሚባለው ነገር ማለት ነው። እና አንዴ ይመጣና ግን በአንድ ጊዜ ብዙ ካልቀራሁ እላለሁ። አንዴ እንትን እያቀሩ ኪታብ እያቀሩኝ እኔ ይሄን ኪታብ አሉኝ፣ ይሄን አሁን አንተ ዛሬ የቀራሁን በአንድ ቀን ትዝ ይለኛል፣ አንድ ወር ነው የፈጀብኝ አሉኝ። ሁልጊዜ ምን እያሉ ነበር መሰለህ? ለእኔ አባቴ በጣም በልጅነት ጀምሮ የሆነ ነገር የፈጠሩብኝ፣ ይሄን ልጅ በፋህ የሚወዳደረው ማንም የለም ይላሉ። ግን ምን አድርጎታል? አይጨበጥም ይላሉ። በግንዛቤ ማለት ነው የሰጡኝ። ለምሳሌ ስለ ዘካ ስንማር ትዝ ይለኛል። እኔ ገዛ ገና ህፃን ልጅ ነኝ። የ12 ዓመት ልጅ እያለሁ ነው ባይዘው፣ የ12ና 13 ዓመት ልጅ እያለሁ ቡሉጉን ሪያድን እነዚህ ሙሐመድ አብዱላህ ኪታቦችን እነዚህ መሰረታዊ ነገሮችን አቅርተውኛል አባቴ። ኦኬ። በዛ ሰዓት ስለ ዘካ ስለ ሂሳቡ ምናምን በደንብ አድርግ ይሰራለሁ እና ይገርማቸዋል አባቴ። እና ያ ትልቅ ጉልበት የሆነ የነበረ ለእኔ ማለት ነው። ሶ ረመዷን ለየት የሚያደርገው እኛ ጋር
አባቴ ለብቻቸው እዛች ፎቃቸው መሰሎቻቸውን ሰብስበው ያሰግዳሉ። እዛኛው አጎቴ መስጊድ ትልቁ መስጊድ ደግሞ በኖርማሉ የሱፊያ ተርቢያ ህብረተሰቡ ሄዶ ይሰገዳልና አጎቴ ጋር አዎ ረመዷኑ በጣም የሚገርምህ እዛ ጋር ያለው ይሄ የዚክሩ እሷም ይሄ አለይከ ረበናን የሚሏት አላህ ይርሃማቸው ሸህ ሐሰን ሽበሲ የሚባሉ አንድ ሰው ናቸው እና በተለይ መጨረሻው 27ኛው ቀን ላይ እና እነዚህ ኦድ ኦድ 25 27ኛው ቀን ላይ ነው የሚሏቸው እና ከዛ ውጭ ያሉ አዳር የሚባሉ እንትኖች አሉ። እኛ አካባቢ ምንድን ነው መሰለህ ላኢላሃ ኢለላህ ይተባለ ማለት ነው። አላሁ ልሃዲ አላሁ ልሃዲ አላሁ ልሃዲ ይባላል። በጣም ብዙ እንትኖች አሉ የዚህ እና ያንን ለማለት ነው ምን ሄደው ልጅ እያለን ማለት ነው ያን ለማየት እንሄድና መስጂድ የምንሰራቸው ተንኮሎች አሉ የልጅ ነገር ማለት ነው። እና እዛ መስጂድ ውስጥ የምንሰራቸው ተንኮሎች ደግሞ ሌላ የልጅነት የረመዷን የሚያስናፍቁ ነገሮች ናቸው። በጣም የሚገርመኝ ስለ ጫት ላወራ ነው። በጣም የገረመኝ ነገር ማለት ነው ያኔ ሰው አይቀመጥ ስለ ጫት ላወራ ብሎ የገረመኝ እኮ ማለት ነው ሰው አይቀመም እና የሚቀሙት ጥቂት በኢባዳ ላይ ያሉ ሰዎች ናቸው። ስለዚህ ረመዷን እዛ ስንሄድ ዱዓ ይቀመጣል ጫት እንዲህ እንዲህ ትላለህ ይሰጣሃል። ጫት የሚቀስ ከሌ እኮ ጥሩ ልጅ እኮ ነው ኸይረኛ ልጅ ነው እኮ ጫት ይቀማል ይባላል። ምክንያቱም ጫት የምታውልበት አላማ ግልጽ ስለሆነ እንደዚህ ደግሞ ጫት እንዳሁኑ አይደለም የሚቃመው ያን በሆነች ሰዓት ለሆነች ፐርፐዝ ትንሽ ነገር ነው የሚወሰድ የነበረው እና ጫት ሲቃም ልጅሁኝ ያሴር ሞኒ ይገርመኝ ነበረ። ማለት እዛ መቀማመጥ የሚባል ነገር አለ መሸይኾች ይቀመጡና የሚያወሩት ዚክር ነው ስለ ሱሐባ ታሪክ ስለ ነቢያት ታሪክ በቃ ጫቱ ይሄ እንትኑ የሚጠቀሙበት መቀማመጡን የሚጠቀሙበት ስፒች ነው የሚያደርጉበት። ለምሳሌ ምን መሰለ በወቅቱ ያ ማህበረሰብ አያነብም አልተማረም አይጽፍም። ያን ማህበረሰብ የማያነብን የማይጽፍ ማህበረሰብ በመጽሐፍ አትደርሰውም በጋዜጣ አትደርሰውም እንደ ዛሬ ሚዲያ ቴሌቪዥን ሬዲዮ የለም የለም በዛ አትደርሰውም። የምትደርሰው በምንድን ነው? እንዲመጣ በማድረግ እንዲመጣ የምታደርገው ደግሞ እንደ መውሊድ እንደዚህ የረመዷን አይነት ሴርሞኒዎችን በመፍጠር ነው ወይም ደግሞ ለቅሶ ታዚያ ላይ ነው። ካልሆነ ማህበረሰቡን ለመሰብሰብ እንደ ዛሬ እዚህ ጋር የደዋ ፕሮግራም አለ እዛ የእንትና ፕሮግራም አለ ብለህ አትሰበስብም። ሲመጣልህ ያን የመጣ ማህበረሰብ የሆነ መልእክት ይዞ እንዲሄድ ፐምፕሌት ጽፋት ሰጠው አያነብማ እማያነብንም አይጽፍም ማህበረሰብ በመንገር ነው የምትነግረው። ስትነግረው ደግሞ እንዳይደርቅበት ግጥም ታረግለታለህ። ግጥሙም እንዳይሰለችው መንዙማ አትጨምርለት ዜማ አትጨምርለታለህ። አሁን መንዙማ የሚለው ይሄ ሀድራው ሶላዋቱ ምናምኑ ያለው በሙሉ ለዚህ ፐርፐዝ ይዋለ ነው። መንዙማም እያለ እንቅልፍ ያዝ ሊያደርገው ስለሚል ደግሞ እንቅልፍ ማንቂያ ደግሞ ጫት ትሰጠዋል። እና እንትናቸው ሲሰማቸው እንደዛ ነው ተርቢያቸው። ሶ ያንስ ተርቢያ ነበርኩበት በልጅነት። ከዛ እንግዲህ ረመዷን ሲመጣ አሁን ኢብራሂም ሀጂ ኢብራሂም ኢማምን ታውቁታላችሁ? ይሄ ስለ አባይ ግድብ በጣም እንትን በጣም የሚገርም እንትን ያለ ሰው አለ አጎቴ ነውና ማዲህ ነው በጣም የሚገርም ሰው ነው። እና እሱ እዛም ረመዷን ሲመጣ የልጆችን ከመድረሳ ልጆችን እየሰበሰበ ማታ ማታ ረመዷን በመካነ ሰላም ነዋሪዎች ነገ በዚህ ቀን ረመዷን ይገባል እና ምናምን ይባላል በማይክሮፎን። ያ ሲባል እየዞርን ከተማውን እየዞርን በመንዙማና በሀድራ እናቀልጠዋለን። ረመዷን ሲገባና ረመዷን ሲወጣ ደግሞ ነገ ኢድ ነው ሲባል ማለት ነው። እንደዛሬ ቢዳ ነው ምናምን የለም እንደምንቃ በማይክሮፎን ከተማውን እየዞርክ የመካነ ሰላም ነዋሪዎች ነገ በዚህ ቀን ነገ ኢድ ነውና ምን በዛው የምታሳውቅበት እንት ነው አያልክ ከተማውን በሙሉ ልጆቹን እንት ከበን መንዙማና ሀድራ ይያል እንትሏል ያን ያስብለን ነበር። ከዛ እንግዲህ እኔ በዛ ልፍ ያለው
قتل ادرگي دمو ان شيخ زبير شيخ زبير عبد المجيد الله يحفظهنا مكان سلام سيمطو شيخ زبير لا طولها ميون تماري سكي طولها مركز من مستوالونا انين عبد الرحمن بن الله حمارو سنم ان اسوفيا المبال اللي جاله ثلاثتين مركز طولها مركز اسكبن معناتنا طولها مركزم ليله ليو انتنا الله ከዛ በፊት ምን አይነት ነገር ነበር መሰለህ መካነ ሰላም የመካነ ሰላም ሙስሊም ወጣቶች ማህበር የሚባል 1986 እና 87 ላይ ነበር እኔ ዛን ጊዜ 10 አመት 9 አመት ልጅ ነኝ ማታ ማታ ከመግሪብ በኋላ እስከ ኢሻ ድረስ ተሰበሰባል ሐለቃ ታረጋል ሐዲስ ተሐፍዝና ያቺን ሐዲስ ፕሬዘንት አረጋል መጥቁመት እናገራለን ነገ ደግሞ ለሐዲስ እሳቹ ካልፍ ጋር ማለት ነው እኛም ጋር ነበር ሶ ሰርክላችን ከዛ ይወጣ ከዚህ እና የቁርአን ሐፍላም ይባልም ነበርን እና ቁርአን ሐፍላ የተባለ ድራማዎችን እንሰራለን የእንተናን ድራማ የአስሐብ አልካፍ ላይ አድር ለአስሐብ አልካፍ ላይ ሳይሆን አይ ቲንክ ቡሉግ ላይ ይመስለኛል ይሄ አላህ ሙክፊ ማሺ ተሚለው ጻልሽ ይሄ በእንት ወሮ እንትና የ ታሪኩ ይሄ የኢትዮጵያ ክርስቲያኖች ያሉትና ጧሉት አይደለም ታሪኩ የነጅራን ክርስቲያኖች እንትን ያሉት የሚለው ይሄ አላህ ወክፊ ማሽ ማሽ ተሚለውን ታሪክ ማለት ነው ያንን ታሪክ ድራማ ሆነ ስንሰራ የዘጠኝ አመት ልጅ ነኝ ድራማ አንሰራ ነበር ያን ድራማ ህብረተሰቡን ጠርተን ያን ድራማ አንሰራ ነበር ሌሎች ድራማዎችን እንሰራ ነበር የነ ሃማንን የነሱ ድራማ ሁሉ አንሰራ ነበር ከዛ ጦልሃ ጋር ገባሁኝ ከጦልሃ በኋላ መካነ ሰላም መድረሳ ተከፈተ መካነ ሰላም መድረሳ ስመጣ እኔ የተጅዊድ ምናምኖችን ሳስተምር 13 አመት ልጅ ያለው ተጅዊድ ነው መድረሳ በነገራችን ላይ በጣም ስምጥር የሆነ ተፍሲል ቁርአን አዎ አዎ ሸዙቤር ይሄ ዝማ አከል ነበር ሸዙቤር ገብቶ የከፈቱት አይደል አዎ ሸዙቤር የከፈቱት ማለት ነውና ዛሬ ድረስ ብሎ አርሱ አላሁም በጣም በርካታ ሰዎች ወጥተውበታል አሁን ማን ነው ግን እንት አሁን የደከመ ነው ማት ፋይናንስ የሚያደርገው ጠፋ ሸዙቤር ከመቱ በኋላ ሙሉ በሙሉ መቀዛቀዝ መጣ እንጂ ያ መርከዝ ማለት በጣም ብዙ ሰዎችን እንትን ያለ ነው ባይዘው በጣም የሚገርመው በተመሳሳይ አሁን ቅድም መሐመድ አወል ሲያነሳም የነበረው አሁን ባቲያ ቢዘርት ምርት ቤት ዛሬ ላይ ግሩፕ ተከፍቶላቸው እና እነዛን የመሰሉ ዑለማዎች በጣም ትላልቅ ዑለማዎች ናቸው እንትኑ ላይ ቢዘርት ምርት ቤት ውስጥ ያሉትና ቢዘርት ምርት ቤት ውስጥ ያሉት መምህራኖች መሐመድ ዘይን ነሻደን ሸመ ሸህ መሐሙድ ምናምን በጣም የሚገራርሙ መሻይኮች ማለት ነው እንደውም እኔ እዛ ሀገር ላይ ቁጭ ብለው ዝም ብለው ወይ ለማህበረሰቡ ለኢትዮጵያ አልበሩ ወይም ደግሞ በጣም የሚያሳዝን መልኩ ማለት ነው ዛሬ ደሞዝ የሚከፍላቸው አጥተው ገንዘብ እየተሰበሰበ ነው በመላው ዓለም አኛም ጋር እንደዚሁ ነው አሁን ይሄ መርከዝ እሱ ነው ያ የነበረበት ምንድነው ተማሪ አዳሪ ተማሪዎችን 50 60 የሚሆኑ አማዳሪ ተማሪዎች ነበሩት አዳሪ ተማሪዎች ስንቀ አዳሪ ስንቀ ሁሉ ነገሮች መርከዙ ሁሉ ነው ይችላል ህብዝ ማአከል ነው ህብዛቸው ሲጨርሱ ይለቃቸዋል ሚስባህ ሳኒ ታቆታላችሁ ያቀረ እና ሚስባህ ሳኒ ወጡት ከዛ ነው ያቀረ አሁን ፋይናንስ ሸህ ዙበይር ሲሞት ፋይናንስ ደከመና ኦልሞስት እንዲ ያለ ነው ያለው ኦ ረመዳን ማስተ መርሲ ዩ አር Welcome Ramadan. በየቤታችሁ ሆነው ይሄንን ፕሮግራም የሚከታተሉ የጄሉ ቲቪ ተከታታዮቻችን በመላው በአገራችሁ በአካባቢያችሁ የሚገኙ መድረሳዎች፣ ትምህርት ቤቶች፣ እስላሚክ ተቋሞችን በገንዘብ በሐሳብ በፋይናንስ መርዳት የውላችሁ ማላፊነት ነው ማለት እንደርዳለን። እቺ ለማስተላለፍ ነው ጀምር። ፏድ በአንድ ነሽዳ የዚህን ክፍል ዝግጅት ይደመድምልንና ይሄን ክፍል እናጠናቀቃለን። በነገው ምሽት በተመሳሳይ ሰዓት እንገናኛለን። ሰላም አለይኩም ወራህመቱላሂ ወበረካቱ። اللهم صل على محمد اللهم صل على محمد نور لجائي بشراب المحبة الحمد لله حمدا بلا عدد لأن قد هدانا لدين محمد الحقنا يدل بابه الأمجد نوره تفرد حبه مشدد هذا يتلألى في أرض العرب نور لجائي بشراب المحبة كل البرية يقول عسيت وأبنى آدم شجرنا أكلت وأبنى الثاني أقوام أغرقت وكلم الله رجلا قتلت يقول المصطفى ما عسيت ربا نور العجائب شراب المحبة فارج الهموم لشدة غدا يتبع المؤمنون خلف محمدا
يساق المسلمون إلى النار وفدا ولكن يخرج كل موحدا ببركاته نور غياهبا نور العجائب شرأب المحبة يا أهل المدينة لكم عطر الأوقات طوبى لكم حياة طوبى لكم ممات عشتم مع الرسول في زمن الخيرات سعدتم العشاشة التجليات بقاتين الطيب سميت الطيبة نور العجائب شرأب المحبة شرأب المحبة الشيخ مدلع يا أبري الشيخ أو التسنو شرأب المحبة كل مجرمين مالتنا شبت أشو ያሁን ትውልድ በዛ ደረጃ ይረዳዋሉ አሁን ለምሳሌ የጃ ነው የሚገርመኝ ነገር ነብዩላህ ሰለላሁ ዐለይሂ ወሰለም ፊቱ ጀነት ዛቱ ረህመት ትላቸዋለች አጂብ ፊቱ ጀነት ዛቱ ረህመት ከዛ ወርቄዋ ወርቄዋ ብላ መገልጽበት ቶን አይ ቲንክ እዛው አካይ መወለድ ይፈልጋላሉ ያን ለመገለ መረዳት ማለት ነው የነዚህ መንዙማዎች ውስጥ ያሉ ግጥሞች በትክክል እንደገና አሁን ፕሮግራም ተይዞላችሁ በህዝቡ ለህዝቡ እንደገና መማር አለብን ብያምናለሁ። ኦ ረመዳን ኦ ረመዳን ማ ፈ መርሲ ዩ አር ወልከም ረመዳን